ልክ እንደምታዩት ይሄንን የመሰለ ዌብሳይት ሰርተናል ማለት ነው። ያው WordPress የተሰራ ዌብሳይት ምርጥ ዌብሳይት ዲዛይን አርገን ጨርሰናል። ፋይናል ሪዛልታችን ይሄን ይመስላል ማለት ነው። ሰላም ውድ ተመልካቾቼ እንኳን ወደ ዛሬው ቪዲዮ በሰላም መጣችሁ። ያው ዛሬም በአሪፍ ሙድ ላይ እንደሆናችሁ ተስፋ አደርጋለሁ። ከዚህ በፊት ያው ስለ ሆስት እና ዶሜን ምናምን አሳስባችሁ ዌብሳይት መክፈት ፈልጋችሁ ከአድሰንስ ጋር ከዩቲዩብ ቻናል ውጪ አድሰንስ ጋር መስራት ለምትፈልጉ ሰዎች የሚገርም ዜና ይዤላችሁ መጥቻለሁ። አይ ሆፕ ይህ ቪዲዮ ይመቻችኋል ብዬ አስባለሁ። ዛሬ ዶሜን እና ሆስትን በነፃ እንዴት አግኝተን የራሳችን ምንም አይነት ችግር የሌለበት ዌብሳይት እንዴት መክፈት እንችላለን የሚለውን አሳያችኋለሁ ማለት ነው። በመጀመሪያ ስቴፕ ላይ ስንገባ ወደ ቀጥታ የምትጠቀሙበት እኔ አሁን እየተጠቀምኩ ያለሁት ፒስፎን ነው። እንደምታዩት ፒስፎን ወይም የምትጠቀሙበት ቪፒኤን በመሄድ በዩናይትድ ኪንግደም ኮኔክት ማድረጋችሁን እንዳትረሱ። በሌላ ሀገር ምናምን ሳይሆን በዩናይትድ ኪንግደም ቪፒኤን ማጠቀም ከሆናችሁ በፒሲ ከሆነና ቪፒኤን የሌላችሁ ሰዎች ካላችሁ ደግሞ ሊንኩን የፒስፎን ሊንክ ዳውንሎድ ሊንኩን አስቀምጥላችኋለሁ ማለት ነው። ከዛ በኋላ በዩኬ ኮኔክት ስታደርጉት ያው እዚህ ጋር ኤዲ ይመጣል ማለት ነው። አዱን ካለፋችሁ በኋላ እንዳለ በዛው በምትጠቀሙበት ብራውዘር ወይ ክሪፕቶ ታብ ወይ ክሮም ምናምን በተመቻችሁ ብቻ ትገባላችሁ ማለት ነው። ከዛ በኋላ ወደ ቀጥታ ፍሪ ኖም ላይ ትሄዳላችሁ። ሁሉንም ሊንኮች ያው ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ማለት ነው። የሶስቱንም የምትጠቀሙባቸው ዌብሳይቶች ዶሜንና ሆስቱን ለመውሰድ የቅድም ዶሜንና ሆስቱን ለመውሰድ ሙሉ ለሙሉ እንትን የሚለው ማለት ነው። እዚህ ጋር ቀጥታ ቼክ ማድረግ ዶሜናችሁን ዶሜን ኔም ቼክ ታደርጋላችሁ ማለት የእናንተ ዶሜናችሁ ምን ይመስላል የሚለውን ያለን። አሁን እንደምታዩት ዋልኪዝ ብያዋለሁ። ዋልኪዝ ብዬ ቼክ አቬላቢሊቲ ስለው ያው እነዚህን ፍሪ ዶሜኖችን ሰጥቶኛል። ይኸው እንደምታዩት ማለት ነው ዶቲኬ ኤምኤል ጂኤሲኤፍ እና ጂኪው እንዳለ ፍሪ ናቸው። ከስር ግን ዋልኪዝ ዶት ኮም ነው የሚሉት ፔድ ናቸው ማለት ነው። ለምሳሌ አሁን ዋልኪዝ ዶት ኤምኤል ለሚለውን መውሰድ ፈለግኩኝና ቼክ አውት አለዋለሁ ማለት ነው። የምትፈልጉትን በነገራችን ላይ ኤምኤል ነው የምትጠቀሙ፣ አሪፍ ነው። ከሆስቲንግ ካምፓኒው ጋር ከኢንፊኒቲ ፍሪ ጋር ስታገናኙት የሆነ ሌሎቹ ስካም ምናምን ብሎ ሊያስቸግራችሁ ስለሚችል ኤምኤልን ውሰዱ። ዶት ኤምኤል ለስማችሁን ዶት ኤምኤል ማለት ነው። እዚህ ጋር እንደምታዩት ይሄኛው ፔጅ ላይ ሲወስደን እዚህ ጋር 3 መንዝ የምትለውን 12 ላይ እናረጋታለን። ይሄ ማለት ይሄ ዶሜን ለ12 ወር ሙሉ ፍሪ ያገለግላችኋል ማለት ነው። ካለቀ ልክ 12 ወር ሲሞላው ራሱን መጣችሁ ሬጅስተር ታደርጉታላችሁ፣ በዛው ምንም አይነት ፋይል ሳይጠፋባችሁ ማለት ነው። እዚህ ጋር በደንብ ተከታተልኝ። ይሄኛው ይሄ ፓርት በጣም ወሳኝ ነው ማለት ነው። ሳይን አፕ እንድታደርጉ ይፈልጋል ፍሪ ነው። ሳይን አፕ እንድታደርጉ እዚህ ጋር ኢሜይላችሁ ማስገባት ወይ ደግሞ ሶሻል ሳይን ኢን መጠቀም ትችላላችሁ። እኔ እዚህ ጋር አሁን ሶሻል ሳይን ኢን መጠቀም እየተጠቀምኩ ነው ማለት ነው። ይሄኛው ፓርት በጣም በጣም ኢምፖርታንት ነው። መጀመሪያ ሳላውቀው በጣም ስንት ቀና እንትን ብሎኝ ነበር ማለት ነው። ይሄ ነገር ፌክ ነው ብዬ እንኳን እስከ ማሰብ ድረስ ነው ማለት ነው። ፍሪ ነው ዝም ብሎ ውሸት ምናምን ነገር ብዬ ነበር፣ ግን ችግሩን አውቄ ራሴን መፍትሄ አዘጋጅቼለታለሁ ማለት ነው። ያው ቪዲዮውን በደንብ ተከታተሉ፣ ኢረሩን ደግሞ ለማሳየት ሞክራለሁ ወደ በኋላ አካባቢ ማለት ነው። አሁን ቀጥታ ሶሻል ሳይኒንግ ከጠቀምን በኋላ እዚህ ጋር ቬሪፋይ አርግ ይለኛል። ቬሪፋይ አካውንት ይላል። አካውንት ወደ ኢሜይላችሁ በመሄድ ቬሪፋይ ታደርጋላችሁ ማለት ነው። ፍሪኖም ቴክስት ልኮልኛል እንደምታዩት። ፍሪኖም ላይ ገባ እና ይኸው አንድ ሊንክ አስቀምጦልኛል። ሊንኩን እነካውና ወደ ዛኛው ፔጅ ላይ ሄዳለሁ ማለት ነው። ከዛ በኋላ ይሄ ፓርት ያው እንዳልኳችሁ በጣም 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 ወሳኙ ነው ማለት ነው። ቬሪፋይ ካረጋችሁ በኋላ እዚህ ጋር ቪፒኤን የምንጠቀመው ያረኳችሁ ለዚህ ነው። ያው እንደምታዩት ካንትሪ ዩናይትድ ኪንግደም ነው ምናምን። ይህንን ባትጠቀሙ ኖሮ ይሄን መጨረሻ ላይ ይሄንን ኢረር ነው የሚያሳያችሁ ማለት ነው። አቴንሽን ምናምን ስለሚል እዛው ከፍሪኖም ላይ ከነበራችሁ ፌኪት የሚለው ዌብሳይት ላይ ትገባላችሁ። ሊንኩ እንዳልኳችሁ ዲስክሪፕሽን ላይ ታገኙትና ፌክ ሙሉ እንትኖች ነው የሚሰጣችሁ ማለት ነው። አድሬስ ምናምን፣ ዚፕ ኮድ፣ ከዛ ላይ በግሬት ብሪቴን ወይ ዩናይትድ ኪንግደም ትገባላችሁ ማለት ነው። እዚጋ እንደምታዩት ካንትሪ ግሬት ብሪቴን ነው የሚለው። ከዛ ላይ አድሬስ ምናምን ኮፒ ታደርጋላችሁ። ከዚህ አድሬስ ኮፒ ሲቲ ምናምን ምናምን ነገር ኮፒ ያደረጋችሁ እዚህ ላይ አድሬሱን ፔስት ታደርጋላችሁ ማለት ነው።
እዚህ ላይ ይሄኛው ፓርት በጣም ወሳኝ ነው ያልኳችሁ ምክንያት ይሄኛው በ እንደዚህ በእንተም በኖርማል በኢትዮጵያ እንተም በትሞሉት በራሳችሁ ስም በመናም ብትሉ ስም እንኳን ችግር የለም እዚህ ላይ እንደምትዩት ትክክለኛ ስሜን ነው የኢሜል ስሜን ነው ወሰደው ማለት ነው በኋላ ሳይን ኢን ካረጋችሁ በኋላ ሄሎ አብዱልአዚዝ ነው የሚለው በእንተናችን ማለት ነው በሰጣችሁት ስም ሄሎ መናም ብሎ እናንተን ስም ያስቀምጣላችኋል ማለት ነው እነዚህ በኢትዮጵያ አንተኖች በትሞሉስ ግን እንዳልኳችሁ ቀደም እንዳሳያችሁ አቴንሽን ምናምን እንደምብለው ይራር ያሳያችኋል አይሰጣችሁ ማለት ነው ዶሚኑን ይሄንን በደንብ መሙላት እንዳትረሱ እዚህ ጋር እንተን ፎን ነምበር ኮፒ ታረጋላችሁ ያው ከኮፒ የምታረጉት +4 +44 ሚሊዮን ተታውተና ከዜሮ ጀምራችሁ ማለት ነው ከዜሮ ጀምር እንትን ከዜሮ ጀምራችሁ ደሞ እንደ እንደማሳያችሁ ከዜሮ ጀምራችሁ እንትን ካላችሁ ካስቸገራችሁ ዜሮን አጥፏት ማለት ነው +44 ነው የሚለው እዚህ ጋር እንደምታዩት ፔስት እናደርገው እና እቺ +44 የምትለው እናጠፋታለን ከዛ ላይ +44 ዜሮ ብሎ ነው የሚቀጥለው ይሄ ነገር እንብ ካላችሁ ግን ዜሮን አጥፏት 5 ብሎ እንዲጀምር ወይ ደሞ የሰጣችሁ ድን ቁጥር እንትን እንዲል ማለት ነው ካምፓኒ ላይ ብዙ ማስቸገራችሁ ግን እንቢ ካላችሁ ወደ ታች ፌክት ላይ ወደ ታች ስትሄዱ ይሄው እዚህ ጋር ካምፓኒ ኔም ብሎ ያስቀምጣላችኋል ካምፓኒ ኔም ወስዳችሁ ፔስት ታደርጉታላችሁ ማለት ነው ግን ካምፓኒ ኔም ብዙ ማስቸገር ሜቢ ከበሚለው ነው ማለት ነው ኮምፕሊት ኦርደር ስትሉት ወንድ የቀደመው ፔጅ ያሳያችኋል ማለት ነው ይሄ ፔጅ ይመጣል ያው ሁለት አይነት እንትን ነው የሚኖረው እዚህ ጋር አሁን ዶሜኑን ቼክ አርጋናል ይላል ሳይን አፕ ካስደረጋችሁ እዚህ ጋር ሳይኒንግ ካረጋችሁ ራሱ ካስገባችሁ በጣም አሪፍ ነው ካያ እንደኔ ግን አሁን እንደኔ እንዳመጣልኝ ሳይን ኢን እንዳላስደረገኝ ነው እዚህ ጋር እንደምታዩ እንደዚህ ሆም ፔጁ ላይ ከመጣ ግን ዶሜን ሰጥቶስቱ ያስገባችሁት ወይንም ደግሞ አሁን ቬሪፋይ ያረጋችሁት ኢሜል እሱን ኢሜል ታስገቡለታላችሁ ማለት ነው ካስገባ ይሄኛውን ግን ኢሜል ሳይን ኢን ካስደረጋችሁ ራሱ ፍሪ ነው ብዙ ጊዜም ደግሞ ያስደረጋል ካዘረጋችሁ ይሄንን ስቴፕ አንዴ ለእንተላላላችሁ ነው እንጂ ይሄ ስቴፕ እንንተን አያገባም ማለት ነው አያገባችሁም እቺን ብቻ ሳይን ኢን ካረግን በኋላ እዚህ ጋር እንገናኛለን መልስ ድጋሚ ማለት ነው እዚህ ጋር እንዳልኳችሁ ሄሎ ምናምን ይላል ከዛላ ሰርቪስስ በመግባት ማይ ዶሜንስ የሚሉስ ስትገቡ ይሄው እንደምታዩት ወሰዳችሁትን ዶሜን ያሳያችኋል ማለት ነው walkis.ml የሚለው ዶሜን አሁን አክቲቭ ነው ማለት ነው የራሴን walkis.ml የሚለውን አሁን የወሰድነውን ዌብሳይት ማለት ነው የዌብሳይት የወሰድነውን ዶሜን አግኝተናል ማለት ነው ከዛ ላይ ደግሞ ቀጣይ ወደ ሆስቲንግ ፓርት ላይ ነው የምንገባው ማለት ነው ሆስቲንግ ላይ ስንሄድ ደግሞ ኢንፊኒቲ ፍሪ ነው የምንጠቀመው ይሄ ፍሪ ሆስት ምንም አይነት ስቶሬጅ ምንም ሊሚት ሳይኖረው ሚሰጥ ነው ሶስት አካውንት ሰጣችኋል እዚህ ጋር ሳይን ኢን ታረጋላችሁ ሬጅስተር ታረጋላችሁ እንደ አዲስ ቫሪያንትን ቬሪፋይ ምናምን ካረጋችሁ በኋላ እዚህ ጋር ትደርሳላችሁ ከዛላ የፍሪ ኖመን ዶሜን ወደ ኢንፊኒቲ ፍሪ ሆስት ነው የምናገናኘው ማለት ነው ከዛ በኋላ ምን እናረጋለን ይሄንን ዶሜን ነው የምንወስደው ማለት ነው ክሬት አካውንት የምትለዋን ኦፕሽን እዚች ጋር ዳር ላይ ያለችው እሱን እንወስዳለን ማለት ነው እዚህ ጋር እንደምታዩት ሰብታይትል እንትን ሰብ ዶሜን ይሰጣናል ከፈለጋችሁ ያው ሰብ ዶሜን ብዙ እንትን ስለማይል ነው እንጂ ያው ብሎገር መጠቀም ይችላልላችሁ ለሰብ ዶሜንማ ከስተም ዶሜን ላይ ታረጉትና የራሳችን እኔ አሁን ወሰድኩትን walkis.ml የሚለውን ሰብ ዶሜን እንትን ትክክለኛ ዶሜን እንወስዳለን የራሳችን ማለት ነው እናንተ ዶሜን ዩስ ከፍሪ ነው የሚወሰዳችሁትን ዶሜን ትጠቀማላችሁ ከዛ ላይ ያው እዚህ ጋር እንደምታዩት ዚስ ዶሜን ምናምን አቬሌብል ይላል ከዛ ላይ እዚህ ጋር ፓስወርድ ማስገባት ይችላልላችሁ ይሄ ብዙ ችግር ያለው ነገር አይደለም ዝም ብላችሁ ግን ፓስወርዳችሁን ታስገቡና ቬሪፋይ ታረጋላችሁ ሮቦት እንዳልሆናችሁ ከዛ ላይ ክሬት አካውንት ስትሉት በተለቁ ኢራር ይመጣል ኢራሩን እቺን ፓርት የፈለኩት አውቀን ነው እና እዚህ ጋር NS1 እና ሚሊዮን ዶ እንተነ ኮፒ ታረጉትና ቀጥታ ወደ ፍሪ ኖም ላይ ተሄዱና እዚች ጋር ማኔጅ ዶሜንስ የምትለው ፓርት እንነካታለን ማለት ነው ከዛ ላይ ያቺን ዲስክሪፕሽን ላይ ማስቀምጥላችኋለሁ እናንተም ዝም ብላችሁ ክሬት ስትሉት ያመጣላችኋል ኤንኤስ ምናምን እዚህ ጋር እንትን ኮፒ የምታረጓትን ፓርት ማለት ነው ማኔጅ ቱልስ ላይ ገብተን ኔም ሰርቨር የሚለውን እንመርጣለን ከዛ ላይ እዚህ ጋር ዩዝ ዩር ከስተም ኔም ሰርቨር የምትለውን ላይ በመግባት አምስቱም ዳሽ ላይ እዛ ኢንፊኒቲ ፍሪ ላይ ኮፒ አረግናትን እንትን ፔስት እናረጋለን ማለት ነው እኔ እንደምታዩኝ እዚህ ጋር ስክሪኑ ላይ እንደምታዩት እሱን ፔስት ካረግን በኋላ አራት ቁጥር ላይና አምስት ቁጥር ላይ ያሉትን NS1 ምናምን የሚለውን NS2 እናረጋለን እዚህ ጋርም NS1 ኔም ሰርቨሩን 5 እና 4 የነበረውን አራተኛውና አምስተኛው ላይ ያለው ማለት ነው
NS2 ላይ እናረጋውና check names and then change name server እንለዋለን ማለት ነው። name server-ን change ካረግን በኋላ እዚህ ጋር change saved successful ይላል። ያው እርግጠኛ ለመሆን ገብታችሁ እናንተ ብታዩት መርጣለሁ በኋላ እዛ ጋር ከመዛዛቅ ማለት ነው። እዚህ ጋር እንደምታዩት ቀይሮልኛል ለእናንተም ይቀይርላችኋል። ከዛ ላይ ቀጣይ ፓስወርዳችሁን ታስገቡለትና ከዛ በኋላ create ስትሉት እዚህ ጋር ይሁን እንደምታዩት your account has been created ይለናል ማለት ነው። create ተደርጓል አካውንታችን። ቀጥታ open control panel የሚለውን option እናከዋለን ማለት ነው። ያው almost ጨርሰናል። አሁን የሚቀረን wordpress-ን አውርደን የቀደም ዌብሳይታችን ሙሉ ለሙሉ ዲዛይን ማድረግ ነው ማለት ነው። almost ያለቀ ነገር ነው። እቺን ብቻ ይሄንን license approve እናረጋለን ማለት ነው። አሁን የዶሜኑን የሆስቱንም ሁሉ ነገርን ጨርሰናል። አሁን ቀጥታ ወደ wordpress ዌብሳይት ነው የምንሄደው ማለት wordpress install እንዴት እንደምናረግ ነው ምናየው ማለት ነው። እቺ ፓርት ላይ ኢንፊኒቲ ፍሪ የመጨረሻው ሴትአፕ ላይ ነው ማለት ነው። ዋርድፕረስ እንዴት ዳውንሎድ እንደምናደርግ ነው የምናየው። አሁን እዚህ ጋር ብዙ አይነት ኦፕሽኖች ይመጣላችኋል። እናንተ ወደ ታች ትሄዱና ሶፍትዌር ኤንድ አፕ ሶፍትዌር አፕ ኢንስቴለር የሚለውን ክሊክ ስታደርጉት እዚህ ጋር እንደምታዩት ዋርድፕረስ ይመጣል ማለት ነው። ዋርድፕረስን ኢንስቴል ትሉታላችሁ። ከዛ በኋላ ዋርድፕረስ ያው በጣም አሪፍ ዲዛይን እንትን ነው ማለት ዌብሳይት በብዙ ሰው የሚጠቀም እንትን የሚል ነው። ይሄኛውን ሳይት ኔሙ ምናምን ቀይሩት። ያው እኔ ዝም ብዬ ቲቶር ስለሆነ ባለበት ተተዋዋለሁ። እዚህ ጋር ግን እንድማትረ እንትን አድሚን አካውንት ላይ አድሚን ዩዘር ኔማችሁን በደንብ እንድምታስተውሱትን ዩዘር ኔም ሙሉ ከዛላ አድሚን ፓስወርዳችሁንም ቀይሩ። ዲፎልት ላይ የነበረውን አጥፍትና ቀይሩ። ምክንያቱም ሎጊን ስታረጉ ወይ ደግሞ ፖስት ለመፖስት ወይ ምናምን ነገር የምትፈልጉትን ነገር የዌብሳይቱን ሙሉ እንትናችሁ እንድታገኙ ግዴታ ፓስወርድና ዩዘር ኔማችሁን ሊኖራችሁ ይገባል ማለት ነው። እና ባካፕ ኢሜይላችሁንም ማየት ትችላላችሁ አድሚን ኢሜይልን። ምክንያቱም እንትናችሁ ፎርጌት ፓስወርድ ብትሉት በዚህኛው ኢሜይል ነው የሚልክላችሁ ማለት ነው። እዚህ ጋር ቲም መምረጥ ትችላላችሁ፣ ዌብሳይታችሁ ዲዛይን ማለት ነው። በጣም ብዙ ዲዛይኖች አሉት። ያው እኔ ግን ይሄ ዝም ብሎ ለቲቶርም ስለሆነ አንድም የተመቸኝ ሶስት ቁጥር ላይ ያለችው የመጀመሪያው ላይ ስላለ ዌልካም ምናምን የሚለው እሱን መርጣለሁ ማለት ነው። አሁን እንትን ያለበት ቦታ እናንተም የተመቻችሁን በጣም ብዙ እንትኖች ነው ያሉት። ለዛ አንዱን የተመቻችሁን መርጣችሁ እዛ ማስተካከል ትችላላችሁ። ኢንስቴል ትሉታላችሁ ማለት ከዛ ላይ እዚህ ጋር እንደምታዩት ዎርድፕረስ ኢንስቴል እያደረገልን ነው ማለት ነው። በጣም ብዙ ጊዜ 30 አካባቢ ጋር ከደረሰ በኋላ ወዲያውኑ ይጨርሳል ማለት ነው። አሁን ራሱ እንደምታዩት 20 ገብቷል። ኦልሞስት ወደ 28 27 አካባቢ ላይ ዝም ብሎ የፈጠነ ሄዷል። ይሄው እንዳልኳችሁ የፈጠነ ሄዷል። ከዛ በኋላ ሙሉ ለሙሉ ዌብሳይታችንን ጨርሰናል የሚል ቴክስት አለ ማለት ነው። ኮንግራቹሌሽን ማሚ። ይሄው እዚህ ጋር እንደምታዩት walkit.ml የራሴ የዌብሳይት ሊንክ ሲሆን ይሄ ደግሞ የአድሚኑ ሊንክ ነው ማለት ነው። እስኪ ምን ይመስላል የሚለውን ገብተን እንየው ማለት ነው። እንደምታዩት walkit.ml ማይ ብሎግ ምናምን የሚለውን የሳይት ኔማችሁን ቀይሩት ብያችኋለሁ። የቲቶር ስለሆነ ነው እንትን ያልኩት። ልክ እንደምታዩት ይሄን የመሰለ ዌብሳይት ሰርተናል ማለት ነው። ማይ ብሎግ የሚል ዌብሳይት በጣም ምርጥ ዲዛይን ያለው ዋርድፕረስ ነው። በጣም አሪፍ የሚባል ዌብሳይት ሆም ፔጁም ምንም አሪፍ የሚባል ዌብሳይት ሰርተናል። ይሄ በቃ የቲሙ ራሱ የዋርድፕረስ ቲሙ ፍሉቀ ሆንተን ሆም ፔጁ ላይ የሰጠን እንትኖች ናቸው። አሁን እንዴት ፖስት ምናምን ፖስት እንዴት ማድረግ እንደምንችል እናያለን ማለት ነው። እንደዚህ ከኒው ፖስት ምናምን ሚል ካልመጣላችሁ /walkit.ml ትሉና / አርጋችሁ /wp-admin ብላችሁ ትጽፉ ቀጥታ ይመጣላችኋል ማለት ነው። እንትን ዩዘር ኔም እና እንትናችሁን እንድታስገቡ ያስመርጣችኋል። ከዛ ለሱም የዩዘር ኔም እና ፓስወርዳችሁን ከሞላችሁ በኋላ እንዲህ ይመጣላችኋል። አጠገቡ ፖስት የሚለው ላይ በመግባት አድ ኒው የሚለውን ኦፕሽን ትነካላችሁ። አዲስ ከሆነ ፖስት ለመፖስት የፈለጋችሁት ማለት ነው። አድ ኒው ታደርጋላችሁ አዲስ ፖስት ለመፖስት ስለሆነ ማለት ነው። እንዳልኳችሁ wp-admin ብቻ ስትሉት ቀጥታ እዚህ ጋር ይወስዳችኋል ማለት ነው። ከዛ በኋላ ፖስት ላይ ዩዘር ኔማችሁና እንትናችሁን አስገብታችሁ ፖስት ላይ መግባት ነው። እንደምታዩት ፖስት ላይ ስትገቡ ይቺን አጠር ያለች የመጀመሪያ ጊዜ ከሆነ ቲቶሪያል ይሰጣችኋል። ከዛ በኋላ እላዩም ጋር አድ ታይትል ይላል። ታይትላችሁን ታስገቡለታላችሁ። ያው ዝም ብሎ
ለእንትን ስለሆነ ለእኔ ለምሳሌ ዋልኪስ አፕ ዩቲዩብ ቻናል ብዬ ሌላው አሰብ ያለው ማለት ነው። ዋልኪስ አፕ ዩቲዩብ ቻናል ብዬ ዋለው እንደምታዩት። ከዛ በኋላ ከስረሙ ይሄ ሜን ታይትሉ ነው ማለት ነው። ዋልኪስ አፕ ዩቲዩብ ቻናል የሚለው ሜን ታይትሉ ሲሆን ከስር ደግሞ የራሳችሁን ማለት የምትፈልጉትን ነገር በታይትላችሁ ስር ያለውን የምትፈልጉትን የተመቻችሁን የምታስቀምጡትን የታይትላችሁን የርዕሳችሁን ዲስክሪፕሽን ምናምን ታስቀምጣላችሁ ማለት ነው። ትጽፉለታላችሁ። ከዛ በኋላ ከጎን ምናምን የተለያዩ ፊውቸር ኢሜጆችን ምናምን ማስገባት ትችላላችሁ። ያው ቪዲዮን ላለማርዘም ሲባል ብዙም ውስጥ ለዲቴይል ውስጥ አልገባም፣ ግን ብዙ ነገር ማወቅ የምትፈልጉ ሰዎች ካላችሁ እንደ ብዛታችሁ እንትንለዋለን ማለት ነው። አሁን ፐብሊሽ የምትለዋን ኦፕሽን ስነካይታችኋል። ከዛ ላ ፖስት ፐብሊሽ ትብሎኛል። እዚህ ጋር ስመጣ ይሆን እንደምታዩት ዋልኪስ አፕ ዩቲዩብ ቻናል የሚል እንትን አለልን። እዚህ ጋር ከስር ቪወሮቻችሁ ኮሜንት ሊሰጧችሁ ይችላሉ። ከዛ በኋላ በጎን በኩል እንዳለ ሪሴንት ፖስቶች ምናምን ያስቀርብላችኋል። ዋልኪስ አፕ ዩቲዩብ ቻናል የሚለውም ይኸው የራሴ እንትን አሁን ፖስት ያደረኩት ፖስት አሁንም እዚህ ጋር እንዳለ ነው ማለት ነው። ከሱ በላይ ሰብስክራይብ ኢፍ ዩ አር ኒው ሂር የሚለው ያ ከእንትን ያልኩላችሁ አለ ማለት ነው። አሁን የፖስት ነው። ይሄንን ደግሞ እንደዚህ ነው ፖስታችሁ የሚሆነው ማለት ነው። ከዛ በኋላ ኤዲት ፖስት ማድረግ ትችላላችሁ። በእርግጠኝነት አሁን ከላይ የምታዩት ኦፕሽን ይመጣላችኋል። ኤዲት ፖስት የምትለዋን ትነካላችሁ ማለት ነው። ከዛ ላይ ኤዲት ማድረግ ማውጣት የምትፈልጉትንም ማስገባት የምትፈልጉትም ነገር ካለ እዛው ጋር መቀጠል ትችላላችሁ ማለት ነው። ከዛ በኋላ ኤንድ ላይክ ዲስ ቪዲዮ ምናምን ነገር ማለት ፈልጋለሁ። እኔ ለምሳሌ የተመቻችሁን እናንተ ትክክለኛ ይሄ ዝም ብሎ እንትን ስለሆነ ማለት ነው፣ ለቲቶሪያል ዝም ብሎ የመጣልኝ ስለሆነ ነው። ዝም ብላችሁ ብቻ አፕዴት ከጨረሳችሁ በኋላ አፕዴት የምትሏን አንዴ ክሊክ በማድረግ አፕዴት ይሆናል። ፖስት አፕዴትድ ይላል። በዛ ላ ፕሪቪው ስትሉት ቀጥታ ይህን ፔጅ ያመጣላችኋል። እንደምታዩትም ላይክ ዲስ ቪዲዮ የሚለው እንትን ተጨምሯል ማለት ነው። ይህን ይመስላል ዌብሳይታችን ሁሉ ነገር። ያው እንዳልኳችሁ ሌላ ተጨማሪ ነገር የምትፈልጉ ከሆነ ከአድሰንስ ጋር እንዴት ሊንክ ማድረግ እንደምትችሉ ና የምትፈልጉ ነገር ካላችሁ የምትፈልጉት ነገር የቀረ ነገር ካለ በሚቀጥለው ቪዲዮ እንትንላችኋለሁ ማለት ነው። ያው ይህን ይመስል ነበር የዛሬው ቪዲዮችን። እንትን እንዳላሰለችኋችሁ ተስፋ አደርጋለሁ እና መጨረሻም ይሄኛው ጋር እዚህ ፓርት ላይ ስደርሱ እናንተም የራሳችሁን ዌብሳይት በቀላሉ በነፃ መስራት እንደመሰራችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስክንገናኝ ያው ፒስ።